ጤና ይስጥልን ኢትዮጵያውያን፣ የዕለቱን አንኳር ወሬዎች እንደሆነ እናንተ እኛ የማንም ተላላኪዎች አይደለንም፣ የእናንተው ተላላኪ ነን። ዝለሉ ብትሉን ምን ያህል ነው የምንላችሁ? ከትግራይ ሕዝብ ውጭ የሚያዘን ሌላ ምድራዊ ኃይል የለም። የትግራይ ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በሳምንቱ መጨረሻ የእረፍት ቀናት ቅዳሜና እሁድ በመቀሌ ለተወያየ ሕዝባዊ ስብሰባ የተናገሩት ነበረ። ተሰብሳቢዎቹ የህወሓት አባላትና ከተለያየ የህብረተሰብ ክፍል የተውጣጡ የህዝብ ተወካዮች ነበሩ ብሏል ጀርመን ድምፅ ራዲዮ። ደብረጽዮን ዝለሉ ብትሉን ምን ያህል የምንላችሁ ሲሉ ህወሓት ለትግራይ ህዝብ ምን ያህል ታዛዥ መሆኑን ባስረገጡበት ትንፋሽ ያስጠነቀቋቸው የህዝብ አካላትም አሉ። ምክትል ርዕሰ መስተዳድሩ ህወሓት ለጠራው ህዝባዊ ጉባኤ እንደገለጹት በውስጣቸው የትግራይን ሰላም ለማደፍረስና የህዝቡን አንድነት ለማፍረስ የሚሸርቡ በሳቸው አገላለጽ የውስጥ ኃይሎች አሉ፣ ተጠንቀቁ ብለዋል። ጊዜው የቁርጥ ቀን ነው አሉ ዶክተር ደብረጽዮን። ሁኔታው መሆን ወይም ያለመሆን ጉዳይ መሆኑን ሲያስገነዝቡ፣ ስለዚህም አሉ ደብረጽዮን የትግራይን ሰላም አደፍራሽ የህዝብ አንድነት አፍራሽ ያሏቸውን የውስጥ ኃይሎች ያላቸውን ምርጫ ግልጽ አድርገውላቸዋል። ወይ ከትግራይ ህዝብ ጋር መሰለፍ አለዚያም ጥግህን ያዝ ብለዋል። ፍርጥም ብለው ዶክተር ደብረጽዮን አሰላለፉ መለየት አለበት ቢሉም ከአንድ አሰላለፍ ውጭ ግን እድል እንደሌለን ያስገነዘቡት የህወሓትና የትግራይ ህዝብ ጋር አብሮ መሰለፍ ወይም ጥግ መያዝ በዚህ ቀልድ የለም ብለዋል አክለው። ስለዚህም አሰላለፉ አሻሚ ቢሆን ግልጽ እንዲሆን ይደረጋል። እያደናገሩ በትግራይ ላይ እሳት መለኮስ የለም፣ የለኮሰ ራሱ ይነዳል ብለዋል ምክትል ርዕሰ መስተዳድሩ። ውስጣችንን እናጸደዋለን እንዳልነው አሁንም ውስጣችንን የምናጸዳው ሲሉ ጉባኤው በጋለ ጭብጨባ አጅቧቸዋል። ከህወሓት ሌላ በትግራይ የሚንቀሳቀሱ እንደ አረና ያሉ ጥቂት ተቃዋሚ ፓርቲዎች አሉ። ለትግራይ ህዝብ ያላቸው ራዕይ ከህወሓት የተለየ መሆኑን ሲናገሩም ይሰማል። ለግንቦቱ ምርጫም እየተዘጋጁ እንደሆነ ይነገራል። እነ አረናን የመሰሉ የትግራይ ተቃዋሚ ፓርቲዎች በዚህ ዶክተር ደብረጽዮን የትግራይን ሰላም አደፍራሽና የህዝብ አንድነት አፍራሽ የውስጥ ኃይሎች ሲሉ ባስቀመጡት ርዕስ ስር አብረው የሚካተቱ ይሁኑ ወይም አይሁኑ በቀጥታ አላመለከቱም። ህወሓት የጠራው ይህ የህወሓት አባላትና አባላት ያልሆኑ የህዝብ ተወካዮች ጉባኤም የህወሓት ሥራ አስፈጻሚና ማዕከላዊ ኮሚቴ ከዚህ ቀደም ብልጽግና ፓርቲን በተመለከተ የወሰዱትን አቋም አጽድቀው እንደውም እንታገለዋለን ሲሉ አቋም ወስደዋል። ጀዋር መሐመድ ኦፌኮ ገባ። ፕሮፌሰር መረራም እሱም በየበኩላቸው ለቢቢሲ አማርኛና ጀርመን ድምፅ አረጋግጠዋል። መረራ ፓርቲያቸው ከተመሠረተበትና ከሚያልመው ግብ አኳያ በተገናዘበ የጀዋርን አባል መሆን ጥያቄ ፓርቲዎት ተቀበለው ወይ ለሚለው ጥያቄ ኢትዮጵያ ይሁን እንጂ ማንም ሊገባ ይችላል እኛ ፓርቲ ውስጥ ሲሉ መልሰዋል። የምንከለክልበት የተለየ መንገድ የለንም ሲሉም አክለዋል። ወንጀል የሰራ ወይም በህዝብ ላይ ወንጀል የሰራ እስካልሆነ ድረስ ማንም ኦፌኮን መቀላቀል እንደሚችል ገልጸዋል። ኦፌኮ በፕሮፌሰሩ ይመራ የነበረው የኦሮሞ ህዝብ ፓርቲና በቀናይ ኢትዮጵያዊ አቶ ቡልቻ ደመቅሳ ይመራ በነበረው የኦሮሞ ፌዴራሊስት ዲሞክራሲያዊ ንቅናቄ ውህድ የተፈጠረ ፓርቲ ነው። ኦፌኮ በብዙ የኢትዮጵያ ፖለቲካ ተመልካቾች ዘንድ የኢትዮጵያን ሉዓላዊ ሀገርነት ላይ ጥያቄ የማያነሳ የዲሞክራሲ የፍትህና የእኩልነት ምንጭ ሆነው አንድ ሰው አንድ ድምፅ ነፃ ሁሉን አቀፍ ምርጫን አራማጅ ተደርጎ የሚታይ ነበረ። በመጨረሻም አንድ ለመንገድ አሜሪካዊቷ ዝነኛዋ ተዋናይ ሻሮን ስቶን ባምብል የተሰኘው የወንድና ሴት ማቃጠሪያ መተግበሪያ አግዷት እንደነበረ በትዊተር ገጿ ስሞት አሰማች። ሄይ ባምብል፣ እኔን መሆን ያሳግዳል እንዴ ስትል ጠይቃለች በትዊቷ። በፈረንጅ 1992 የቤዚክ ኢንስቲንክት ፊልም ኮከብ ተዋናይ ሻሮን ባምብል መተግበሪያ አብሮነትና የፍቅር ጨዋታ ያስፈልጋቸው ወንድ ላጤና ሴት ላጤዎችን ምርጫና ፍላጎታቸውን እያገናዘበና እያነጻጸረ
የሚያገናኝ ማቃጠሪያ ነው። መተግበሪያው የተዋናያኗን ሮሮ እንደሰማ እግሩን በደስታ አንስቶላት አሁን ወደ ባምብል መመለስ ትችያለሽ ብሏታል። እመኝን አለ መተግበሪያው በጊዜዋ የፍቅር ጣዖት የነበረችዋን ተዋናይ ሲያጽናና። እመኝን ያለ ጥርጥር የዚህ የደራ ፍቅር መሃል አንቺ ትኖሪ ዘንድ እንፈልጋለን ብሏታል። ሻሮን በኢትዮጵያ አቆጣጠር በሰባዎቹና በሰማንያዎቹ ቶታል ሪኮል፣ ዘ ማይቲና ካዚኖ በተሰኙ ድንቅ ፊልሞች ውስጥ የገነነች ተዋናይ ናች። በጣም በምትታወቅበት የ1992 በኢትዮጵያ 84-85 የወጣ ቤዚክ ኢንስቲንክት ፊልም ላይ ከፊት ለፊቷ ጥቂት ሜትሮች ፈንጠር ብለው ተቀምጠው በጥያቄ ከሚያጣድፏት መርማሪዎች ፊት አጣምራ የተቀመጠችውን እግሯን ፈታችና እንደገና መልሳ ደረበችው። በዚህ መካከል በውልብታ ማየት እንደሚቻለው ከአጭሩ ቀሚሷ ስር ምንም አይነት የውስጥ ሱሪ አላደረገችም ነበረ። ይህ ምኒቱ ፍጡር ናት ያሰኘ ነውሯ የዝናዋ ጣራ ሆኗል። ሻሮን ሁለት አግብታ ፈታለች። ፊት ማይክል ግሪንበርግ የተባለውን የፊልም አሰሪ ፕሮዲውሰር፣ ኋላ ደግሞ ፊ ብሮንስቴን የተባለ ጋዜጠኛ። ጋዜጠኛውን በ2004 የዛሬ 15 ዓመት ነው የፈታችው። አሁን የ62 ዓመት ዕድሜ ጠገብ ግን ለድሪያ ለጨዋታ እንደ አፍላ ጎልማሳ እየተጋች ከመሆኗ የተነሳ ባምብልን በመሰሉ የማቃጠሪያ መተግበሪያዎች እየተጠቀመች ያልተዳፈነውን የሕይወቷን እሳት ታርገበግባለች። ከወንድ ምኑ ደስ ይልሻል፣ በፍቅር ይማርክሻል ተብሎ ለቀረበላት ጥያቄ የፍቅር ጣዖቷ ሻሮን ይህን አቅራቢ ደስ ያሰኘ ምላሽ ሰጥታለች። ቁመቱ ይህ አንኳር የኢትዮጵያ ዕለታዊ ዜና ነው። ሳብስክራይብ አድርጉ፣ እንደዚሁም የደወል ምልክቱን በመጫን በየቀኑ የምናስተላልፈውን ዜና መከታተል ትችላላችሁ። አንኳር የኢትዮ ቲዩብ ዜና ነው። ዓለምነህ ዋሴ ነኝ።